ወርሃናሴ 13ኛው ቀን በህፃናት ዘንድ የሚናፈቅ ነው። እለቱ ከመድረሱ በፊት ልጆች በብዙ ዝግጅትም ይጠብቁታል። ጅራፍ ይሰራሉ፣ ለጭፈራቸው ማድመቂያ ይሆናሉ ያሏቸውንም የተለያዩ ቁሳቁሶች ያዘጋጃሉ። የቡሄ በዓል ሲቃረብም የበዓሉን መድረስ የሚያመላክቱ የጅራፍ ጩኸቶች ከየቦታው ህፃናቱ ያሰማሉ። በዓሉ አንድ ቀን ሲቀረው ልጆች ተመራርጠው በአካባቢያቸው በመዞር የቡሄ ዜማዎችን በማዜም የቡሄ ትርጉም የሆኑትን ምርቃትና የሞልሞል ዳቦ ሽልማቶችን ከታላላቆቻቸው ተቀብለው የልጅነት ምርቃቶቻቸውን ይመርቃሉ። በደህና አደር ጌታ ይመርቀ ሀገር፣ በደህና አደር ጌታ ይመርቀ ሀገር። በአሁኑ ወቅት በተለይም በከተማ ቀመስ አካባቢዎች የቡሄ ባህላዊ ጭፈራ ግጥሞች እየተቀየሩና ከየት እንደመጡ ባልታወቁ ግጥሞች እየተተኩ ይገኛሉ። የቡሄ ትርጉም የሆኑት የሙልሙል ዳቦና ምርቃቶችም ቀርተው በገንዘብ ተተክተዋል። እዚህ ልጆች ሆነን ቡሄን በጣም የምንናፍቀው ዘመን ነበር። ምክንያቱም ቡሄ በሉ እያልን የዞርን እየጨፈርን ዳቦ ያን ጊዜ ሙልሙል ይባላል ዳቦ እንሸልማለን። አሁን ቡሄ ለምንድን ነው? መቼ ነው? ምን ጊዜ ነው ተጨፍሮ ምን ይገኛል የምደረግ ነው የሚለውን ብዛም አያውቀውም። ግጥሞቹ ቅጥ ያጡ ናቸው። ምንም ግንኙነት የለው ከቡሄ ጋር ግንኙነት የሌለው ቢራ ጠጣ እንትን አመጣ የሚል አይነት ነው። ከጊዜ በኋላማ ይጠፋል እስከነ ባህሉ እስከነ ስርዓቱ ሁሉ ይጠፋል። ለባህል እየሰጠን ያለነው ዝቅተኛ ዋጋ የቡሄ ስነ ስርዓቶች እንዲረሱ አድርገውታል የምትለው የደብረ ብርሃን ዩኒቨርሲቲ ስነ ጽሁፍ መምህርት ወይዘሮ ህይወት አበሩ የቡሄ በዓል ከባህልነቱ ይልቅ ገንዘብ መሰብሰቢያም ሆኗል ትላለች። ለባህላችን ዋጋ ሰጥተን ቢሆን ኖሮ ልጆቹ ይህን ጭፈራ የሚከውኑት ልጆች ወጣቶችም ቢሆኑ በዛው ነው ተቃኝተው ማደግ የሚችሉት የነበረ ማለት ነው። ነገር ግን ለባህላችን የምንሰጠው ዋጋ እና አነስተኛ ስለሆነ በዛ የተነሳ ይመስለኛል ማለት ነው። እና የጭፈራውንም ከየት መጣነትና አላማውንም የሚያውቁት አይመስሉም አንዳንድ ጊዜ ማለት ነው። ጭፈራውን ማነው መጨፈር ያለበት? ግጥሞቹን እንዴት ነው የሚመጡት? ምን አይነት ይዘት ያላቸው ግጥሞች ናቸው መምጣት ያለባቸው እዛ ቡሄ ላይ የሚከወኑት? ከፋሲካ፣ ከጥምቀት፣ ከገና በዓላት እና ከሌሎች ሰርካዊ በዓላት እና ክዋኔዎች በተለየ የሚለውን ለይተው ያለማወቅ። ቡሄ ባህላዊነቱን እንዳይስት ወላጆች ያለፉበትን ለልጆቻቸው የማሳወቅ፣ ትምህርት ቤቶች ልጆች ትክክለኛውን አቅጣጫ እንዲይዙ የማስተማር፣ በባህል ላይ የሚሰሩ ተቋማት ደግሞ ግንዛቤ መፍጠር ስራዎች ላይ ትኩረት አድርገው ሊሰሩ ይገባል ተብሏል።